የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱ መሰማት ያለባችሁ መረጃዎች ይዘንላችሁ ቀርበናል። መልካም ቆይታ። በእስራኤል ኢራን ግጭትና በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። እስራኤል በቀል ፈጽማለች፣ ኢራን በፍንዳታ ተናውጣለች፣ ኤርፖርቷ ተመትተዋል፣ ድሮኖች ወድቀዋል፣ ኢራን በድጋሚ ለበቀል ዝታለች፣ የኢራን ሰማይ ጸድተዋል፣ በረራዎች ተሰርዘዋል፣ ሰሜናዊ እስራኤል በድሮን መመታቱም ተገልጸዋል፣ ለአካባቢ ሕዝብ ለቆ እንዲወጣ ማሳሰቢያ ተሰጥቶታል። ኢራን የአየር መከላከያ ዘዴዎችን በመላ ሀገሪቱ በምታሰማራበት ወቅት በከፍተኛ ፍንዳታዎች መናወጧ ተገልጸዋል። የመንግስት ሚዲያዎች እንደዘገቡት ኢራን በሶሪያ ቆንስላ ላይ ከደረሰባት ጥቃት በኋላ በእስራኤል ላይ የበቀል ጥቃት መፈጸሟን ተከትሎ በአካባቢው ውዝግብ እየጨመረ በመምጣቱ በዋና አየር ማረፊያ አቅራቢያ ፍንዳታ መከሰቱን ገልጸዋል። የአሜሪካ ብሮድካስቲንግ ኤቢሲ ኒውስ እንደዘገበው እስራኤል በኢራን በሚገኝ ቦታ ላይ የሚሳይል ጥቃት ፈጽማለች። ነገር ግን ተፈጸመ ስለተባለው ጥቃት ከእስራኤልና ከኢራን የተሰጠ መግለጫ የለም ተብሏል። የኢራን ሚዲያዎች ክስተቱን አቅልለው ዘግበዋል። የመንግስት ቲቪ እንደዘገበው በሀገር ውስጥ አቆጣጠር ከጠዋቱ 4 ሰዓት በኋላ 3 ትንሽ ድሮኖች በኢስፋሃን ከተማ አቅራቢያ ተመትተው ወድቀዋል። የኢራን የአየር መከላከያ ዘዴዎች እነዚህ የሚበሩ ነገሮች ማውደም መቻላቸውን የመንግስት ሚዲያው አክሎ ገልጸዋል። በኢስፋሃን ግዛት ውስጥ ያለው ቦታ የኢራን ወታደር አየር ማረፊያና የሀገሪቱ ጦር ስፍራ እንጂ የአብዮታዊ ጠባቂዎች አይደለም ብለዋል። ያንን ማጉላት አስፈላጊ ነው በማለት አክለዋል። ይህ ቤዝ የF-14 ቶምካት ተዋጊ አውሮፕላኖችና በርካታ ድሮኖችን መያዙ ተገልጿል። በሰሜናዊ ምዕራብ የኢራን ክፍል በታብሪዝ ከተማ ላይ የአየር መከላከያ ዘዴዎችም መግባታቸው ተገልጿል። የኢራን መንግስት ቴሌቪዥን በስፋሃን ላይ 3 ሰው አልባ አውሮፕላኖች መውደቃቸውና ፍንዳታ መከሰቱን ገልጿል። በአካባቢ 3 ሰው አልባ አውሮፕላኖች በኢስፋሃን ላይ በሰማይ ላይ ታይተዋል። በአየር መከላከያ ስርዓቶችም በሰማይ ላይ እንዳሉ ተመትተው ወድመዋል ብለዋል። በሌላ በኩል የኢራን የዜና ወኪል እንደዘገበው በሶሪያ ተከታታይ የሚሳይል ጥቃት ተፈጽመዋል። በወታደር ጣቢያዎች ላይ ያነጣጠረ ነው ተብሏል። በአድራና በአልታላ ወታደር አየር ማረፊያና በአድራ ከተማና በደቡባዊ ሶሪያ ቃራፍ መንደራ መካከል የሚገኝ ራዳር ሻለቃ ላይ ጥቃቱ ደርሰዋል ተብሏል። ኢራቅ ውስጥም በተመሳሳይ በባቤል አልኢማም አካባቢ ፍንዳታዎች ተስተውለዋል። ጥቃቶቹ በእስራኤል ተሰንዝረው ሊሆን ይችላል ተብሏል። በተመሳሳይ ኢራን ቴህራን፣ ኢስፋሃንና ሺራዝ አውሮፕላን ማረፊያን ጨምሮ በተለያዩ አካባቢዎች በረራዎችን ማቋረጧን የኢራን ኤርፖርቶችና አየር ናቪጌሽን ኩባንያ አስታውቋል። የኢራን ዜና ወኪል እንደዘገበው የአየር መከላከያ ሚሳይሎችም በመላ ሀገሪቱ ተንቀሳቅሰዋል። በሌላ መረጃ ኢራን የእስራኤልን ወታደር ቦታዎች በከፊል ብቻ እንደመታች የኢራን ኤፍኤም ለተባበሩት መንግስታት ድርጅት ኃላፊ ተናግረዋል። የኢራን ውጭ ጉዳይ ሚኒስትር ሀገሪቱ በቅርብ ጊዜ በእስራኤል አገዛዝ ላይ የአጸፍ ጥቃትን በሰፊው ማከናወን ትችል ነበር፣ ነገር ግን የአገዛዙን ወታደራዊ ቦታዎች በከፊል ብቻ ለመምታት መርጣለች ብለዋል። ሆሴን አሚር አብዱላሂን ሐሙስ ዕለት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኒውዮርክ አስተያየታቸውን ሰጥተዋል። ከፍተኛ ዲፕሎማት ምንም እንኳን ኢራን ኦፕሬሽኑ በሰፊው ራዲየስ ውስጥ ማከናወን ብትችልም የጽዮናዊው አገዛዝ ወታደር ቦታዎች የተወሰነ ክፍል ብቻ ኢላማ አድርጋለች ብለዋል። ይህም በደማስቆ በሚገኘው የሀገራችን ኤምባሲ ላይ ለደረሰው ጥቃት በቀል ነው በማለት ተናግረዋል። የኢራን እስላማዊ አብዮታዊ ጠባቂዎች አርጂሲ በኤፕሪል 1 በሱሪያ ዋና ከተማ ውስጥ በእስላማዊ ሪፐብሊክ ዲፕሎማሲያዊ ቅጥር ግቢ ውስጥ የእስራኤል መንግስት ላደረሰው ጥቃት ምላሽ ሰጥተዋል ብለዋል። የእስራኤሉ ጥቃት የአርጂሲ ቅዱስ ኃይል አዛዥ የሆኑትን ብርጋዴር ጄኔራል መሐመድ ራዛ ዛሂድ፣ ምክትላቸውን ጄኔራል መሐመድ ሀጂ ራሂማና 5 አጃቢ መኮንኖችን ገድለዋል። በአጸፍ ጥቃቱ አርጂሲ የእስራኤል ግዛቶችን በሚሳይል አናውጠዋል። በርካታ የድሮንና የሚሳይል ማከማቻዎችም እንደተመቱ ተገልጸዋል። ጥቃቱ በእስራኤል ወታደር ካምፖች ላይ በተያዙ ግዛቶች ላይ ጉዳት አድርሰዋል በማለት
አምባሳደሩ ተናግረዋል። አሚር አብዱላሂ እንደተናገሩት የተባበሩት መንግስታት ጸጥታው ምክር ቤት ውጤታማነት የጎደለውና እስራኤልን ጥቃት ለማውገዝ ፈቃደኛ አለመሆኑ ኢራንን በህጋዊ መከላከያ ውስጥ ከመሳተፍና የጽዮናውያንን አገዛዝ ከመቅጣት ሌላ ምንም አማራጭ የላትም በማለት ተናግረዋል። ይህ በእንዲህ ያለ አሜሪካ የፍልስጤን የተባበሩት መንግስታት የሙሉ አባልነት ጥያቄን ውድቅ አድርጋለች ተብሏል። አሜሪካ ፍልስጤን የተባበሩት መንግስታት ሙሉ አባል እንድትሆን የፍልስጤን ባለስልጣናት ያቀረቡትን ጥያቄ ቬቷን በመጠቀም ውድቅ አድርጋለች። የእስራኤል አገዛዝ ትልቁ አጋር ሆነችው ዩኤስ ሐሙስ ዕለት በተባበሩት መንግስታት ጸጥታው ምክር ቤት 15 አባላት ድምፅ እንዲሰጡ የቀረበውን ጠቃሚ የውሳኔ ሀሳብ አግዳለች። ብሪታንያና ስዊዘርላንድ ድምፅ ታቅቦ ሲያደርጉ የተቀሩት 12 የምክር ቤት አባላት አዎ ብለው ድምፅ ሰጥተዋል። የማልታ አቋሚ ተወካይ የምክር ቤቱ ተዘዋዋሪ ፕሬዚደንት ቫኔሳ ፍራዚየር ረቂቅ የውሳኔ ሀሳቡ ተቀባይነት አላገኘም፣ የምክር ቤቱ ቀኝ አባል የሆነችው አሜሪካ አሉታዊ ድምፅ በመስጠቷ ምክንያት ብለዋል። ፍልስጤም በአሁኑ ጊዜ አባል ያልሆነች ታዛቢ ሀገር ነች። የተባበሩት መንግስታት ሙሉ አባል ለመሆን የቀረው ማመልከቻ በጸጥታው ምክር ቤት ከዚያም ቢያንስ ሁለት ሶስተኛ የተባበሩት መንግስታት ጠቅላላ ጉባኤ ማጽደቅ አለበት። የሩሲያ የተባበሩት መንግስታት አምባሳደር ቫስሊ ኔቤንዚያ አሜሪካ በድጋሚ ለፍልስጤማውያን ያላትን አመለካከት አሳይታለች በማለት ወቅሰዋል። በሌላ መረጃ ኢራን የጂ ሰባት መግለጫን አጣጥላለች። ለእስራኤል ጥቃት ምላሽ ለመስጠት ምንም ጥርጥር የለውም ብላለች። ኢራን እስራኤል በሶሪያ ቆንስላ ላይ ያደረሰችውን ጥቃት በተመለከተ የጂ ሰባት መግለጫን አውግዛለች። ለአጥቂዎች ምላሽ ለመስጠት ለአንድ ሰከንድ እንደማታቅማማ ቃል ገብታለች። የጂ ሰባት ሀገራት መሪዎች በጋራ ባወጡት መግለጫ ኢራን በድርጊቷ የበለጠ ወደ ቀጠናው አለመረጋጋት ገብታለች እና ከቁጥጥር ውጭ የሆነ ቀጠናዊ ግርግር የመፍጠር አደጋ ላይ ነች ብለዋል። የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካናኒ በእጥፍ እና እርስ በርሱ የሚቃረኑ ደረጃዎችና ባህሪያት ላይ የተመሰረተው የእነዚህ ክበቦች ታዋቂ አቀራረብ ጋር የሚስማማ ነው ብለዋል። የተባበሩት መንግስታት ድርጅት ቻርተር እና ዓለም አቀፍ ስምምነቶችን በመጣስ እስራኤል በደማስቆ በሚገኘው የኢራን የዲፕሎማቲክ ዋና መስሪያ ቤት ላይ ያደረሰችውን ጥቃት ተከትሎ እርምጃ ተወስዶባታል ብለዋል። የኢራን እስላማዊ ሪፐብሊክ መንግስት እና የጦር ኃይሎች ለአካባቢያዊ እና ለዓለም አቀፍ ሰላም እና ደህንነት ኃላፊነታቸውን ሲወጡና ዓለም አቀፍ ህጎችን እና ደንቦችን በማክበር ብሔራዊ ደህንነትና ጥቅሞችን ለማስጠበቅ ወደኋላ አይሉም በማለት ተናግረዋል። ዩኤስ እና አንዳንድ የአውሮፓ ሀገራት በምዕራብ እስያ ውስጥ ከግማሽ ምዕተ ዓመት በላይ ለነበሩት ታላላቅ ጦርነቶች እና አለመረጋጋቶች ደጋፊዎች ነበሩ በማለትም ከሰዋል። የእስራኤል ወራሪ አፓርታይድ እና ወንጀለኛ አገዛዝ የዓለም አቀፍ ህጎችን እየጣሰ ነው በማለትም ተናግረዋል። ለአካባቢና ለዓለም ሰላምና መረጋጋት ስጋት የሆነን መንግስት መከላከል አስቂ ነው በማለት አክለዋል። ራሱን የቡድን ሰባት ብሎ የሚጠራው ጂ ሰባት አሜሪካ፣ ካናዳ፣ ጣሊያን፣ ብሪታንያ፣ ፈረንሳይ፣ ጀርመን እና ጃፓን እንዲሁም የአውሮፓ ህብረትን ያካትታል። የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበውን መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩን።